ሰው ራሱን መሆን ባይችል ለዚህ ነው በስነ ሰው ላይ የሚያጠኑ ምሁራኖች ከባድ ቁጥር የሚባሉ ሰዎች አሉ ይሏቸዋል። ከሰውነት መጉደልም በከባድ ቁጥር ነው የምለካው። ከባድ ቁጥር ማለት አንዳንድ ግለሰቦች ግለሰብ ሳይሆኑ ማህበረሰብ ይሆናሉ። ግለሰብ ናቸው ግን የማህበረሰቡን ውክልና ይዘው ይሰራሉ። ሺዎችን የሚወክሉ ሺህ የሚባሉ ሰዎች አሉ። መቶዎችን የሚወክሉ ሰዎች አሉ። 10-5 እየተባሉ ራሱን ብቻ የሚወክል ሰው አለ። አንዳንዱ ደግሞ ራሱንም የማይወክል ሪጃሉ ስፍር ይሏቸዋል። ዜሮ የሚባሉ ሰዎች አሉ ይላሉ። ሰውየው ፍልስፍና በትክክል የተረዳው ሰው ይላል የሚገልጸው ምሳሌው እንደ ባህር ነው ይላል። ሰው ባህር ላይ በውሃ ላለመስመጥና ከውሃ ለመዳን ዳሩን ይቆማል። ፍልስፍና ደግሞ የሚዳነው ዳር ሲቆም ሳይሆን የበለጠ ወደ ውስጥ መግባት ሲቻል ነው ይላል። ሰዎች መሀል በገቡ ቁጥር የበለጠ እየተገነዘቡ ለሌላ የተሻለ ነገርን ማበርከት እየቻሉ ወይም መስጠት የሚችሉበት ማንነትን እየገነቡ ይወጣሉና ጥበብን ለሰው ልጅ ትዕግስትን የህይወት ተስፋን ማሳየት የምንችሉበትን የበለጠ ማንነት የሚገነቡበት ሁኔታ እንዳለ ያሳያል። ዮኒን እንኳን ለዚህ ቀን አበቃ። ዛሬ ላይ ሰዎች እንዲሁ እንኳን በወጣትነት እድሜያቸው ገፍቶ ለማህበረሰብ የሚጠቅም ነገር ማበርከቱ ቀርቶ ክፋቱን ማያዝ የማይችል ማህበረሰብ ውስጥ ለማህበረሰብ የሚጠቅሙ ለትውልድ የሚያንጹ ሀሳቦችንና እይታን ማስፋት የሚችሉ መልእክቶችን በዛውም በመጽሐፍ መልኩ እንዲሁ ሲያበረክትልን ያው ትልቅ ጭማሪ ስለሆነ ብዙ ጊዜ በተለያዩ መድረክ እናገራለሁ። ለህይወቴ እንደ በረሃ አድርጌ የምጠቀምበት አንድ ታላቅ ግብፃዊ ምሁር በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላል። ሰው ምድር ላይ መጥቶ ለሌሎች የሚጠቅም የጎደለ ሊሞላ የሚችልበት የሆነ ነገር ማበረከት ካልቻለና ያንን ማሳያ ስለሆነ እንግዲህ የበለጠ ያው ከባድ ቁጥርን እያሳየን ነው ዮናስ። ብዙ ጊዜ ያው ዛሬ ሰው ራሱን መወከል በማይችልበት ጊዜ የሌላን ቦታ እየወከሉ ደግሞ የሚወጡ ሰዎችን አላህ እየሰጠን ነው። ስለዚህ እድለኞች ነን። እኔ ይህን መጽሐፍ ዮናስን መጽሐፍ ሳይ ዮናስን ከቅርበት ሀለን የተለያየ በተለያየ መልኩ በምንገናኝበት መድረክና በምናደርጋቸው ሀሳቦች የምጠብቀው ወይም ደግሞ ከዮናስ የምጠብቀውን ነገር ስላገኘሁበት መጽሐፉ ዮናስን በደንብ የበለጠ ገልጾልኛል፣ የበለጠ እንዳውቀው አድርጎኛል። ነዲመል ጅስር የሚባል አንድ ሊባነሳዊ ጸሐፊ ፍልስፍና ላይ ቁርአንንና እውቀትን መሰረት አድርጎ የጻፈው አንድ ታሪክ አለ። ትልቅ ትንታኔ የሚሰጠበት ትልቅ ምሁር ነው። እዛ መጽሐፍ ላይ ፍልስፍና ብዙ ጊዜ ፍልስፍናን ስናስብ ሰዎች ሰው የሆነ ፍልስፍና ነገር ውስጥ ገባ ሲባል በጠፋ አበደ ነው። ያው ነገሩ ለብደት ያለን ማመለካከት ሌላ ችግር ስለሆነ ነው። ያው እንትሩ ከባድ ስለሆነ ማለት ነው ሰው እብደትን የሚረዳበት። እና ምን ይላል ሰውየው? ፍልስፍና በትክክል የተረዳው ሰው ይላል የሚገልጸው ምሳሌው እንደ ባህር ነው ይላል። ሰው ባህር ላይ በውሃ ላለመስመጥና ከውሃ ለመዳን ዳሩን ይቆማል። ፍልስፍና ደግሞ የሚዳነው ዳር ሲቆም ሳይሆን የበለጠ ወደ ውስጥ መግባት ሲቻል ነው ይላል። ሰዎች መሀል በገቡ ቁጥር የበለጠ እየተገነዘቡ ለሌላ የተሻለ ነገርን ማበርከት እየቻሉ ወይም መስጠት የሚችሉበት ማንነትን እየገነቡ ይወጣሉና ጥበብን ለሰው ልጅ ትዕግስትን የህይወት ተስፋን ማሳየት የምንችሉበትን የበለጠ ማንነት የሚገነቡበት ሁኔታ እንዳለ ያሳያል። እኔ ዮናስ አልገባኝም ሲል አንድ በእስልምና ታሪክ ውስጥ የሚታወቁ ትልቅ አባት አሉና በጣም ትልቅ ምሁር ናቸው። የሚታወቁበት አንድ ነገር አላቸው፣ ኢማም ማሊክ ይባላሉ። እና ይህ ሰው 40 ጥያቄ ከሌሎች አካባቢ መጥተው ትልልቅ የሃይማኖት ብይን የሚሰጡ ሰው ነው። 40 ጥያቄ ተጠይቀው 37ቱን አላውቅም አሉ። 37ቱና 3ቱን ብቻ ነው አውቃለሁ ያሉት። ለምንድን ነው እንደዚያ ያደረጉት? እሳቸው ከሚኖሩበት አካባቢ እሳቸው መዲና ላይ ተቀምጠው ወይም እንበል ኢትዮጵያ ላይ ተቀምጠው የኬንያ ሰዎች መጥተው ወይም ደግሞ የሩቅ ምስራቅ ሰዎች መጥተው ስለ እነሱ ሀገር ተጨባጭ ሲጠይቋቸው እኔ እዛን ሀገር ኑሮ እየኖርኩ ስላልሆነ እዛ ሀገር እንዴት እንደሚኖሩ ሳላቅ ስለ እነዛ ሰዎች አስተያየት መስጠት አልችልም፣ አላውቅም አሉ። ይህን መሰረት በማድረግ ምን ይባላል?
አላውቅም ግማሽ ውቀት ነው ይመስለኛል ደግሞ ሙሉ አላዋቂነት ነው ይላል። ሰው ይመስለኛል ማለት ሲጀምር የሚያጠፋው ነገር እየበዛ ስለሚመጣ አልገባኝም ሲል ሰው ለመጠየቅ ለማወቅ ለመረዳትና ወደ ተሻለ ማንነት ሊሄድ የሚችልበትን መሰረት እየገነባ ስለሆነ ካለማወቅ ስለሚመነጭ ለማወቅ የሚደረገው ጉዞ ማለት ነው። ዮኒም ይሄንን ነው በትክክል ማሳየት የቻለው። ዮናስ ካነሳው ሐሳብ ውስጥ እኔ ብዙ ጊዜ ቀደም እንዳልኩት እንደ ዮናስ ያው ግለሰቦች ሆነ ብዙ ቦታን የሚወክሉ ሰዎች እንዳሉ ከሰውነት መጉደል የሚለው ሐሳብ ገጽ 71 ላይ ዛሬኛ ሀገራችን ውስጥ ያሳለፍንበትን ትርምስት፣ ጥፋት፣ መገፋፋት፣ መገዳደል፣ አንዱ ላንዱ ያለውን ጭካኔ እንደሰው ይፈጠራሉ ብለን ያልጠበቅናቸውን በሀገራችን ተጨባጭ እንኳን ያየናቸውንና የኖርን ያለንበትን ተጨባጭ በትክክል እንድናስተውን ያደረገን ነገር አለና ከሰውነት መጉደል ምንድን ነው? ከሰውነት መጉደል ይህንን በትክክል ሁላችንም ወደ ራሳችን ማንነት መልሰን እንድናይ ያደረገን ይመስለኛል። ሰው ሆኖ ለሌሎች መጥቀም ባይችል ወይም ደግሞ ከሰውነት ከፍታ መውጣት ባይችል ከሰውነቱ መጉደል ቁርአን የሚገርም አገላለጽ አለው። ምን ይላቸዋል መሰላችሁ? ሰዎችን አእምሮ ተሰጥቷቸው መልካምን ያላሰቡበት፣ እውቀት ተሰጥቷቸው ጥሩ ነገርን ያልሰሩበት ሰዎች ያነሳና ምን ይላል? ኡላኢከ ከልአንዓም ይላል። እነሱች እንደ እንስሳ ናቸው ይላል። እንደውም ከእንስሳን በታች ናቸው ይላል። ውሻ እንኳን ጌታውን አይነክስም። ሰው መሆኑ የሚለካው ይሄ ስጋው አይደለም። እንግዲህ በመጽሐፍ ቅዱስም ማስተምሮት እንደሚታወቀው ቁርአንም ማስተምሮት ውስጥ ለአባታችን አደም መላእክቶች ሰግደውለታል። የሰገዱት ለውጫዊው ስጋው ለዚህ ለአፈሩ ፓርት አልነበረም። ቁርአን ላይ የሚያስተምረን የጌታ እስትንፋስ በሱ ላይ ባረፈ ጊዜ ለዛ ነው የሰገዱት። ይሄ ጭቃው የሚገነባበት ወይም ይሄ ጭቃው የምናገኝበት የምንገነባበት ማንነት አለን። ስንበላ፣ ስንጠጣ፣ ስንተኛ ለሱ ውጫዊ ነገር ነው የምናደርግለት። ውስጣዊ ግን የእኛ ማንነታችንና የበለጠ ለትልቅ ደረጃ ልንሰራበት የምንችለው ማንነታችን አንድ ከላይ ጋር የተያያዘ ነው። ሁለት ስፋትን ከፍታን ይፈልጋል። ይሄ ሙሉ ሰውነትን ይፈልጋል። የዛ ማሳያ ነውና ሰው ራሱን መሆን ባይችል ለዚህ ነው በስነ ሰው ላይ የሚያጠኑ ምሁራኖች ከባድ ቁጥር የሚባሉ ሰዎች አሉ ይሏቸዋል። ከሰውነት መጉደልም በከባድ ቁጥር ነው የምለካው። ከባድ ቁጥር ማለት አንዳንድ ግለሰቦች ግለሰብ ሳይሆኑ ማህበረሰብ ይሆናሉ። ግለሰብ ናቸው ግን የማህበረሰብን ውክልና ይዘው ይሰራሉ። ሺዎችን የሚወክሉ ሺህ የሚባሉ ሰዎች አሉ። መቶዎችን የሚወክሉ ሰዎች አሉ። 10-5 እየተባሉ ራሱን ብቻ የሚወክል ሰው አለ። አንዳንዱ ደግሞ ራሱንም የማይወክል ሪጃሉ ስፍር ይሏቸዋል። ዜሮ የሚባሉ ሰዎች አሉ ይላሉ። እየኖሩ እንደሌሉ የሚቆጠሩ ሰዎች፣ በመኖራቸው የማይታዩ ኖሩ ሞተ ብቻ የሚባሉ ሰዎች፣ ምንም አይነት አሻራ ምድር ላይ መጣል ያልቻሉ ማስቀመጥ ያልቻሉ ሰዎች። ሲጎድል ሰው እንደዛ ነው። እያለ የለም ኑሯል ተብሎ አይታይም። የሚታይ ምንም ምልክት ነገር መሬት ላይ ማስቀመጥ አይችልም። አይደለም ለሰው የሚጠቅም ራሱን እንኳን መሆን ሳይችል ዜሮ ሰው ሆኖ ይወጣል። ከሰውነት ስንጎድል እንደ ሀገር፣ እንደ ማህበረሰብ ለሰው ልጅ እንደሚጠቅም ነገር ሁሉ ነገር እያጣን እንሄዳለን። ከሰውነት መጉደል ብሎ ዮናስ እዚህ መጽሐፍ ላይ በሚያምር ሁኔታ ገልጾታልና መጽሐፉን ይዛችሁ እንደምታነቡት ተስፋ አደርጋለሁ። ዮኒ የበለጠ ነገር ይዞልን እንደሚመጣ ማምናለሁ። እንደው ከሚጎድሉት ሳይሆን ከሚጨምሩት ሰዎች ያድርገን። አመሰግናለሁ።